ኤሌክትሪክ ፖቴንሻል በዚህ ቶፒክ የምናየው ኤሌክትሪክ ፖቴንሻል ነው። ኤሌክትሪክ ፖቴንሻል ምንድነው? ኤሌክትሪክ ፖቴንሻል ኢን ኢትስ ኤስ ዩኒት ይላል። ኤሌክትሪክ ፖቴንሻል አት ኤ ፖይንት ኢን ስፔሲስ ፖቴንሻል ኢነርጂ ዲቫይደድ ባይ ቻርጅ ዛት ኢዝ አሶሲየትድ ዊዝ ኤ ስታቲክ። ያ ማለት ዋን ዛት ዳዝ ኖት ቫሪ ዊዝ ታይም ኤሌክትሪክ ፊልድ እና ኤስ ዩኒቱ ቮልት እንደሆነ ይነግረናል። ተዚጋ ኤሌክትሪክ ፖቴንሻል ምንድነው? ነምበር ነው ወይንም ቁጥር ነው። የሆነ የሚያዝ የሚጨበጥ ነገር ምናምን አይደለም። ኤሌክትሪክ ፖቴንሻል ስንል ነምበር ነው። ለምሳሌ የሆነ ስፔስ ላይ ስፔስ ቢኖርና ባዶ ህዋ ቢኖርና እዛ ጋ ስለ ኤሌክትሪክ ፖቴንሻል አውሩ ብትባሉ እዛ ባዶ ህዋ ላይ የሆነ ፖይንት ስትወስዱ ያ ፖይንት ነው እንግዲህ ኤሌክትሪክ ፖቴንሻል የሚባለው ወይም ቪ ነው። ያው ኤስ ዩኒቱ ቮልት እንደሆነ አይተናል። ቪ እዛ ስፔስ ላይ ዜሮ ነው። ባዶ ቦታ ላይ ወይም እዛ ህዋ ላይ ኤሌክትሪክ ፖቴንሻል እዛ ህዋ ላይ የተለያዩ ፖይንቶች ላይ ብትወስዱት ዜሮ ነው የሚሆነው እና ቁጥሩ ዜሮ ይሆናል። ነገር ግን እዛ ህዋ ላይ ወይም እዛ ስፔስ ላይ የሆነ ፖይንት ቢኖረንና እዛ የሆነ ቻርጅ ቢኖረን ፖዚቲቭሊ ቻርጅድ የሆነ ኪው ቢኖረን ፖዚቲቭሊ ቻርጅ የሆነ ነገር ቢኖረን ወይም ቻርጅ ቢኖረን በሱ ዙሪያ ኤሌክትሪክ ፖቴንሻል ምን ይሆናል ወይም ምን ያህል ይሆናል እንግዲህ ቁጥር ነው ብለናል። ስለዚህ በሱ ዙሪያ ያሉት ኤሌክትሪክ ፖቴንሻሎች ዲፍረንት ፍሮም 0 ይሆናሉ። መጀመሪያ ባዶ ስፔስ ላይ ስናይ ኢኳል ቱ 0 ነበር ኤሌክትሪክ ፖቴንሻል። ነገር ግን የሆነ ቻርጅድ ፓርቲክል ሲኖር ወይም ቻርጅ ሲኖር በዙሪያው ያሉት ኤሌክትሪክ ፖቴንሻሎች ከዜሮ የተለየ ቫልዩ ይኖራቸዋል ወይንም የሆነ ቫልዩ ይኖራቸዋል እና የዛ የኤሌክትሪክ ፖቴንሻል ቫልዩ ወደዚህ ወደ ቻርጁ በተጠጋ ቁጥር የኤሌክትሪክ ፖቴንሻል ቫልዩ እየጨመረ ይሄዳል እና ከቻርጁ እየራቀ በሄደ ቁጥር ደግሞ ይሄ ኤሌክትሪክ ፖቴንሻሉ ይቀንሳል። እና እንዴት እናገኛለን ታዲያ ውጤቱን? ቁጥር ነው ብለናል ወይም ይሄ ኤሌክትሪክ ፖቴንሻል ቁጥር አለው። እና ውጤቱን እንዴት እናገኛለን? ካልኩሌት በማድረግ። እንዴት? በዚህ በቻርጁ ዙሪያ ኤሌክትሪክ ፖቴንሻል ለምሳሌ እዚህ አካባቢ ቪ ስንት ይሆናል የሚለውን ለማወቅ ምን አለን? ኬ አለን። መጀመሪያ ኬ ማለት ኮንስታንት ነው። የኬ ዋጋ 9 ታይም 10^9 ኒውተን ሜትር ስኩዌር ፐር ኮሎምብ ስኩዌር ነው የኬ ቫልዩ። እና የቪ ቫልዩ እንደማግኘት እና ኬ ያለን ሌላ ደግሞ ምን አለ? በኪው በዛ በቻርጁና በዛ ፖይንት አሁን ፖይንቱን አይደል እየወሰድን ያለ ነው። በዛ ፖይንት ላይ እዚህ ፖይንት ላይ ቮልቴጁ ማለት ኤሌክትሪክ ፖቴንሻሉ ምን ይሆናል ወይም ስንት ይሆናል እና ምን አለን ማለት ነው። በዛ ፖይንት ላይ ከዚህ ከቻርጁ የራቀው ራዲየስም አለ አንደኛ ወይም ርቀት ዲስታንስ አለ። ሌላ ደግሞ የቻርጁ ዋጋ አለ እዚህ ጋር ኪው ራሱ የዚህ የቻርጁ መጠኑ ስንት ነው ስንት ኮሎምብ ነው የሚለው ኪውም ማተር ያደርጋል። ስለዚህ እዚህ ጋር እዚህ ፖይንት ላይ ኤሌክትሪክ ፖቴንሻል ምንድነው የሚሆነው? ኤሌክትሪክ ፖቴንሻል ወይንም v equal to ምን ይሆናል? k time q over r ይመጣልናል። ያው የkን ዋጋ የኮንስታንቱን ዋጋ መጻፋችሁ k 1 over 4 pi e not ብሎ ይወስደዋል። 4 pi e not ነው ብሎ ይወስደዋል። ስለዚህ እሱን ስንተካ ኤሌክትሪክ ፖቴንሻል equal to እዚህ ጋር k ቦታ 1 over 4 pi e not ከተካን times q over r ይሆናል። ይሄ ማለት ደግሞ 1 time q ያው q ነው q over 4 pi e not time r 4 pi e not time r ይሆናል። ይሄ የኤሌክትሪክ ፖቴንሻል ቫልዩ ነው። የቱ ጋር? ስፔስ ላይ የሆነ ፖይንት ላይ ወይም እዚህ ጋር ስፔስ ላይ አለ ብለናል። ከስፔስ ላይ የሆነ ፖይንት የፈለግነውን ፖይንት ወስደን ኤሌክትሪክ ፖቴንሻሉን እዛ ፖይንት ላይ ኤሌክትሪክ ፖቴንሻሉ ምን ያህል ይሆናል ብለን ስንሰራ ይህንን ፎርሙላ መጠቀም እንችላለን። ኤሌክትሪክ ፖቴንሻል ኢኳል ቱ
kq over r q ምንድነው ከቻርጁ እዛ ካለው ከፖዚቲቭ ቻርጁ የፖዚቲቭ ቻርጁ ውጤት ነው እና r ደግሞ ከቻርጁ ምን ያህል የራቀ ነጥብ የወሰድነው ነጥብኛ የወሰድነው ፖይንት ከቻርጁ ምን ያህል የራቀ ነው የሚል ነው። k ደግሞ ኮንስታንት ነው 9 ታይም 10 ዘ ፓወር ኦፍ 9 ኒውተን ሜትር ስኩዌር ፐር ኮሎምብ ስኩዌር ነው። እና ስለዚህ የተለያዩ ፖይንቶችን ወስደን ምን መስራት እንችላለን? ኤሌክትሪክ ፖቴንሻል። ስለዚህ እዚህ ጋር ሌላ ቦታ ፖይንቶች እጂ ኤሌክትሪክ ፖቴንሻል ለስራ ብለ ይችላል። ምክንያቱም ከቻርጁ ምን ያህል ራዲየስ ርቋል እና k 9 times 10 to the power of 9 አለኝ። እንደገና የቻርጁ ውጤት ምን ያህል ነው በሚለው ምንን እንሰራለን? ኤሌክትሪክ ፖቴንሻሉን ማግኘት እንችላለን። ስለዚህ የምንወስደው ፖይንት ወደ ቻርጁ በቀረበ ቁጥር አሁን እዚህ ጋር ወደ ቻርጁ የቀረበ ፖይንት ወስደን ኤሌክትሪክ ፖቴንሻል ብንሰራ ለቻርጁ በቀረበ ቁጥር ኤሌክትሪክ ፖቴንሻሉ v እየጨመረ ይሄዳል ወደ ቻርጁ የተጠጋ ፖይንት በወሰደን ቁጥር። ለምሳሌ እዚህ ላይ የቻርጁ ውጤት 10 ዘ ፓወር ኦፍ ማይነስ 8 ኮሎምብ ቢሆን እዚህ ጋር ያለው የቻርጁ ውጤት እና እዚህ ጋር ቮልት ማለት ኤሌክትሪክ ፖቴንሻልን ስሩ ከተባላችሁ እዚህ ፖይንት ላይ ኤሌክትሪክ ፖቴንሻልን ስሩ ከተባላችሁ እና ከዚህ እስከዚህ ከቻርጁ እስከ ፖይንቱ ድረስ እስከምንሰራበት ፖይንት ድረስ ያለው ራዲየስ ለምሳሌ 1 ቢሆን ወይንም 1 ሴንቲሜትር ነው ብለን ብንሰራ 1 ሴንቲሜትር ቢሆንና እዚህ ፖይንት ላይ ኤሌክትሪክ ፖቴንሻል አገኙ ከተባላችሁ ያው ኤሌክትሪክ ፖቴንሻል ፎርሙላው ምንድነው? k ታይም q ኦቨር r ነው። k ያችን ስንት ነው? ያው እንደምናውቀው 9 ታይም 10 ዘ ፓወር ኦፍ 9 ነው ኒውተን ሜትር ስኩዌር ፐር ኮሎምብ ስኩዌር ነው። ሲባዛ q ያችን ቻርጃችን ስንት ነው? እዚህ ጋር 10 ዘ ፓወር ኦፍ ማይነስ 8 ኮሎምብ ነው ብለናል። ሲባዛ 10 ዘ ፓወር ኦፍ ማይነስ 8 ኮሎምብ ኦቨር ራዲየስ አለ እዚህ ጋር ወይም ዲስታንስ ከቻርጁ እኛ ወሰር ነው ኤሌክትሪክ ፖቴንሻሉን ለመስራት የወሰር ነው ፖይንት ርቀት እንት ነው 1 ሴንቲሜትር። ራዲየሱ 1 ሴንቲሜትር ነው። ራዲየስ 1 ሴንቲሜትር ማለት ደግሞ ራዲየስ 1 ሴንቲሜትር ማለት በመንደነው በሜትር ነው ማስቀመጥ ያለብን። 1 ሴንቲሜትር 0.01 ሜትር ከማለት ጋር እኩል ነው። ስለዚህ እዚህ ጋር ለ0.01 ሜትር እናካፍላለን እና እዚህ ጋር 10 ዘ ፓወር ኦፍ ማይነስ 8 ኮሎምብ ነው። ስለዚህ ይሄንን ስንሰራው እዚህ ጋር 9 ታይም ቁጥሮችን ስንወስድ 9 ታይም 10 ዘ ፓወር ኦፍ 9 አለ ከዛ እዚህ ታይም 10 ዘ ፓወር ኦፍ ማይነስ 8 አለ ኦቨር ከታች 0.01 ማለት 10 ዘ ፓወር ኦፍ ማይነስ 2 ነው። ስለዚህ እዚህ ጋር 10 ዘ ፓወር ኦፍ 9 ሲባዛ 10 ዘ ፓወር ኦፍ ኔጌቲቭ 8 ቤዛቸው ተመሳሳይ ስለሆነ ፓወራቸውን እንደማምራለን 9 ሲቀነስ 8 1 ይሆናል። ስለዚህ 9 ታይም 10 ዘ ፓወር ኦፍ 1 ይሆናል ኦቨር ከታች 10 ዘ ፓወር ኦፍ ማይነስ 2 አለ። እዚህ ጋር 10 ዘ ፓወር ኦፍ 1 እና 10 ዘ ፓወር ኦፍ ማይነስ 2 ቤዛቸው ተመሳሳይ ስለሆነ እናርጋለን ስለተካፈሉ እንቀነሳለን። እዚህ ፓወር 1 አለ 1 ሲቀነስ እዚህ ደግሞ ከታች ማይነስ 2 አለ። ስለዚህ 10 ዘ ፓወር ኦፍ 1 ማይነስ ማይነስ 2 ማይነስ በማይነስ ፕላስ 3 ነው የሚሆነው። ስለዚህ 9 ሲባዛ 10 ዘ ፓወር ኦፍ 3 ይሄ ምን ዋጋ ነው? የኤሌክትሪክ ፖቴንሻል ዋጋ ነው። እና ዩኒቱ ምን ይሆናል? እዚህ ጋር እዚህ አንድ ኮሎምብ አለ ከስኩዌሩ አንዱን ኮሎምብ ያጠፋል። እዚህ እንደምናየው ሜትር አለ እዚህ ከሜትር ስኩዌሩ አንዱን ሜትር ያጠፋል። ስለዚህ ማን ቀረ? እዚህ ከላይ ኒውተን ሜትር ቀረ ከታች ኮሎምብ ቀረ። ስለዚህ ዩኒቱ ምን ይሆናል? ኒውተን ሜትር ፐር ኮሎምብ ይሆናል። ኒውተን ሜትር ማለት ደግሞ ምን ማለት ነው? ከ ጁል ጋር ተመሳሳይ ነው ኒውተን ሜትር ማለት። ስለዚህ ኤሌክትሪክ ፖቴንሻል ውጤት 9 ታይም 10 ዘ ፓወር ኦፍ 3 ኒውተን ሜትር ጁል ከሆነ ጁል ኦቨር ኮሎም ጁል ፐር ኮሎም ይሆናል። አብሶሉት ፖቴንሻል እና ፖቴንሻል ዲፈረንስ ማለት ልዩነታቸው ምንድነው? ቮልቴጅ ማለትስ የትኛው ነው? ይሄ አብሶሉት ፖቴንሻል ወይም ኤሌክትሪክ ፖቴንሻል እያለን እስካሁን ያየነው በሆነ ፖይንት ላይ ያለው ኤሌክትሪክ ፖቴንሻል ቮልቴጅ አይደለም። ቮልቴጅ ማለት ዲፈረንስ ነው ወይም ፖቴንሻል ዲፈረንስ ነው በሁለት ፖይንቶች መሃል። ለምሳሌ የቀደመው ስፔስ ላይ ቻርጅ አለ ከቻርጁ ደግሞ የሆነ ፖይንት ወስደን የፈለግነው ፖይንት ወስደን
እዛ ፖይንት ላይ ምንድነው የሰራነው? ኤሌክትሪክ ፖቴንሻል ሰራን እና ያ ነው ኤሌክትሪክ ፖቴንሻል የሚባለው። የሆነ ፖይንት ላይ ኤሌክትሪክ ፖቴንሻሉ ምን ያህል ነው የሚለውን ቁጥሩን የሰራነው። ነገር ግን ፖቴንሻል ዲፈረንስ ማለት በሁለት ኤሌክትሪክ ፖቴንሻሎች መሃል ወይም በሁለት ፖቴንሻል መሃል ያለ ልዩነት ነው። ለምሳሌ እዚህ ጋር አንድ ፖይንት የሆነ ፖይንት ላይ ምን አለ? ኤሌክትሪክ ፖቴንሻል አለ። እዚህ ጋር ሁለተኛ ሌላ ፖይንት ላይ ኤሌክትሪክ ፖቴንሻል አለ። ለምሳሌ እዚህ ጋር ያለው ኤሌክትሪክ ፖቴንሻል 100 ጆል ፐር ኮሎምብ ቢሆን፣ እዚህ ጋር ያለው ደግሞ ኤሌክትሪክ ፖቴንሻል 30 ጆል ፐር ኮሎምብ ቢሆን ፖቴንሻል ዲፈረንስ ስንት ይሆናል? በእነዚህ በሁለቱ መሃል ያለው ልዩነት በሁለቱ ኤሌክትሪክ ፖቴንሻል መሃል ያለው ልዩነት ነው ፖቴንሻል ዲፈረንስ የሚባለው። ስለዚህ 100 ሲቀነስ 30 ስንት ይሆናል? 70 ጆል ፐር ኮሎምብ ይሆናል። እና ፖቴንሻል ዲፈረንስ 70 ጆል ፐር ኮሎምብ ወይም 70 ቮልቴጅ ይሆናል ወይም 70 ቮልት ይሆናል። እና ያው የሁለቱም ዩኒት የአብሶሉት ፖቴንሻልም የፖቴንሻል ዲፈረንስም ዩኒት ቮልት ነው ዩኒታቸው። ነገር ግን ልዩነታቸው ፖቴንሻል ዲፈረንስ ሲባል ከስሙ እንደምንረዳው በሁለት ፖይንቶች መሃል ያለ ዲፈረንስ ሲሆን፣ አብሶሉት ፖቴንሻል ደግሞ ወይም ኤሌክትሪክ ፖቴንሻል የምንለው ደግሞ የሆነ ፖይንት ከዛ ከቻርጅ አጠገብ የሆነ ፖይንት ወስደን ሩቅ ሆነ ቅርብም ሆነ የሆነ ፖይንት ወስደን የምንሰራቸው ምን ይባላሉ? ኤሌክትሪክ ፖቴንሻል ይባላሉ። ሌላው ኮንሰፕት ደግሞ ኤሌክትሪክ ፖቴንሻል ኢነርጂ ነው። ኤሌክትሪክ ፖቴንሻል ኢነርጂ ደግሞ ምንድነው? የሆነ ቻርጅ አሁን እዚህ ጋር ፖዚቲቭሊ ቻርጅ የሆነ ቻርጅ አለ እና ሌላ ቻርጅ ለምሳሌ የሆነ ቻርጅ መጣ እንበል እዚህ ጋር ሌላ ቻርጅ መጥቶ የሆነ ፖይንት ላይ ሌላ ቻርጅ መጥቶ እዛ ፖይንት ላይ ኤሌክትሪክ ፖቴንሻል ኢነርጂ ስሩ ከተባላችሁ የሆነ ፖይንት ላይ ቀደም ኤሌክትሪክ ፖቴንሻል ስንሰራ የነበረው ፖይንቶች አሉ። የሆነ ፖይንት ላይ ቻርጅድ የሆነ እቃ ቢኖርና ያ ቻርጅድ የሆነ እቃ ከዋናው እዚህ ጋር ቻርጅድ ከሆነው እቃ ወይም ቻርጅድ ካለው እቃ ያለው ፖሰስ የሚያደርገው ኢነርጂ ነው እንግዲህ ኤሌክትሪክ ፖቴንሻል ኢነርጂ የምንለው ኢፒኢ ማለት እንችላለን። እና ምንድነው የሚሆነው? እዚህ የሆነ ፖይንት ላይ ያለው ምን አለ ኤሌክትሪክ ፖቴንሻል አለው ወይም ቪ ያለው ኤሌክትሪክ ፖቴንሻል ሲኖረው እንደገና ምን አለው ማለት ነው እዛ ጋር ቻርጅ አለ ቪ ታይምስ ኪው ነው የሚሆነው ኤሌክትሪክ ፖቴንሻል ኢነርጂ። ያ ማለት የሆነ ቻርጅ እቃ ሲኖር ኤሌክትሪክ ፖቴንሻል የሆነ ፖይንት ላይ ምን ይሆናል? ከዜሮ የተለየ ኤሌክትሪክ ፖቴንሻል እንደሚኖረው አይተናል ቪ የሆነ ፖይንት ላይ እና ከሱ የሚርቀው አራ ላይ ኤሌክትሪክ ፖቴንሻሉን ስንሰራ ቪያችን ምን ሲሆን ነበር? ኬ ኪው ኦቨር አር። ኪዋችን ምንድነው? እዚህ ጋር ያለው ቻርጅ እና እዛ ፖይንት ላይ ኤሌክትሪክ ፖቴንሻል ኢነርጂ ስራ ከተባለ እዛ ፖይንት ላይ የሆነ ቻርጅድ የሆነ ፓርቲክል ቢኖር ኤሌክትሪክ ፖቴንሻል ኢነርጂ ነው መስራት። ቻርጅድ የሆነ ፓርቲክል ቻርጅ ይኖረዋል፣ ኪው ይኖረዋል። ስለዚህ ምንድነው የሚሆነው? ኤሌክትሪክ ፖቴንሻል ኢነርጂው እንዳየነው ፖቴንሻል ኢነርጂ እዛ ፖይንት ላይ ያለው ፖቴንሻል ኢነርጂ ሲባዛ እዛ ፖይንት ላይ ያለው ቻርጅ ኪው ነው የሚሆነው። ይሄ ማለት ደግሞ ቪያችን ምንድነው? እዚህ ጋር እንደምናየው ኬ ኪው ኦቨር አር ነው። ኦኬ፣ እዚህ ጋር ግራ እንዳያጋባ ይሄኛውን ኪው ካፒታል እናርገው። ስለዚህ እዚህ ጋር ያለው ኪው ካፒታል ይሆናል። ስለዚህ ቪያችን ምንድነው የሚሆነው? ኬ ታይም ካፒታል ኪው ይሆናል። ከዛ ይሄኛው ቻርጅ አለ ስሞል ኪው እዚህ ጋር ፖይንቱ ላይ ያለው ቻርጅ እና ስሞል ኪው ኦቨር እዚህ ጋር አር አለ። ይሄ ምንድነው? ኤሌክትሪክ ማለት ኤሌክትሪክ ፖቴንሻል ኢነርጂ የሚሆነው እዚህ ጋር ያለው። ሌላው ኮንሰፕት ምንድነው? ቪ ፐር ሜትር ቮልት ፐር ሜትር ከኒውተን ፐር ኮሎምብ ጋር እኩል ይሆናል። እንዴት እኩል ሊሆን ይችላል የሚለውን አሳይ ነው የሚለው እና የቅድሞ ኤሌክትሪክ ፖቴንሻል ፎርሙላ ምን አለን? ኬ ኪው ኦቨር አር የሚል ፎርሙላ አለ። ስለዚህ ከዚህ ኤሌክትሪክ ፖቴንሻል ኢኳል ቱ ኬያችን ዩኒቱ ምንድን ነው? ኒውተን ሜትር ስኩዌር ፐር ኮሎምብ ስኩዌር ነበር። ከዛ እዚህ ኪው አለ። የኪው ደግሞ ዩኒት ምንድን ነው? ኮሎምብ ነው። ኦቨር የአር ዩኒት ምንድን ነው? ሜትር ራዲየስ ሜትር። ስለዚህ እዚህ አንዱ ኮሎምብ በአንዱ ኮሎምብ ሲጠፋ እዚህ አንዱ ሜትር
ከሜትር ስኩዌር አንዱ ሜትር ሲያጠፋ እዚህ ምን ይቀራል? ኤሌክትሪክ ፖቴንሻል ኢኳል ቱ 1 ኒውተን አለ፣ ከዛ እዚህ 1 ሜትር አለ ኦቨር ዚ ኮለም አለ። ስለዚህ ይሄ ማለት ነው v ኢኳል ቱ ኒውተን ሜትር ኒውተን ታይም ሜትር ኦቨር c ማለት። ስለዚህ ሁለቱንም ሳይድ ለሜትር ይሄንንም ሳይድ ለሜትር ስናካፍል ምን ይሆናል? ቮልት ፐር ሜትር ኢኳል ቱ እዚህ ጋር ሜትር በሜትር ሲጠፋ ማን ይቀራል? ኒውተን ፐር ኮሎምብ ይቀራል። ስለዚህ ቮልት ፐር ሜትር ከኒውተን ፐር ኮሎምብ ጋር እኩል እንደሆነ እንደዚህ ማሳየት እንችላለን። እዚህ ጋር ደግሞ ሌላ ኢኩፖቴንሻል ላይንስ ኤንድ ሰርፌስስ የሚል ኮንሰፕት አለ። ኢኩፖቴንሻል ማለት አሁን የቀደሞ ስፔሱ ላይ የሆነ ቻርጅድ ፓርቲክል ቢኖር ኪዩብ ቻርጅድ ፓርቲክል ቢኖር በዛ ዙሪያ ነጥቦችን ስናገናኝ በዛ ዙሪያ ያሉትን በእኩል ርቀት ያሉትን ማለት ነው። ከኪው አሁን የኛው ፖይንት ከኪው እኩል ርቀት ከዚህም ከቻርጁ እኩል ርቀት ላይ ያሉ ፖይንቶችን ሰርክል አርገን ስናገናኝ እዛ ፖይንት ላይ ያሉ ፖቴንሻል ኤሌክትሪክ ፖቴንሻላቸው እኩል ነው ወይም ኢኩፖቴንሻል ናቸው። እንደገና ሌሎች ፖይንቶችንም እንደዚህ ዙሪያውን ሁሉም ፖይንቶች ምን መሆን አለባቸው? በተመሳሳይ ርቀት ላይ ወይም በተመሳሳይ ራዲየስ ርቀት ላይ መሆን አለባቸው። ከምኑ? ከፖዚቲቭሊ ቻርጅዱ። አሁን እዚህ ጋር ስታዩ ከዚህ እስከዚህ ያለው ርቀት ከዚህ እስከዚህ ያለው ሁሉም እኩል ነው። ስለዚህ ይሄ ሰርክሉ ምን ይባላል? ኢኩፖቴንት ፖቴንሻል ይባላል ወይም እኩል ነው። እዚህ ጋር ያለውና እዚህ ጋር ያለው ኤሌክትሪክ ፖቴንሻል እኩል ነው። እንደገና እዚህ ጋር ያለውና እዚህ ጋር ያለው እኩል ነው። በዛ በሰርክሉ ሰርክል ስንሰራ ያለው ፖይንት ላይ ያሉ ፖይንቶች ሁሉም ፖይንቶች ምንድናቸው? ኢኩፖቴንሻል ናቸው። ስለዚህ ምን እናረጋለን? እኩል ዲስታንስ እንሰራለን እንደዚህ። ከምን? ከመሃሉ ከሴንተሩ ወይም ከቻርጁ ይሄም ያለው ርቀት ይሄም ያለው ርቀት እኩል ከሆነ እነዛ ሁሉ ያሉት ሰርክሉ ላይ ያሉ ፖይንቶች ሁሉ ምንድናቸው? እኩል ፖቴንሻል አላቸው። ይሄ ኢኩፖቴንሻል ይባላል። ስለዚህ እዚህ ስዕሉ ላይ እንደምታዩት እነዚህ በሰማያዊ የተከበቡት በሙሉ ምንድናቸው? እኩል ፖቴንሻል ያላቸው ነጥቦች ናቸው በሰማያዊ ያሉት። ስለዚህ ኢኩፖቴንሻል ላይን ሲባል ምንድነው? እነዚህ ላይኖቹ እኩል ፖቴንሻል ያላቸውን ቦታዎች የሚያሳዩ ላይኖች ኢኩፖቴንሻል ላይኖች ሲባሉ፣ ሰርፌሱ ደግሞ ይሄ ቦታው ራሱ እነዛ ፖይንቶቹ ያሉበት ቦታው ሰርፌሱ ራሱ ኢኩፖቴንሻል ሰርፌስ ይባላል።